ይሄ መድረክ እንደዚህ ያደረግነው ሰዎች የመጀመሪያ ጥያቄያቸው ሰምተን አጠቃላይ የሆነ መልስ ከመስጠት አጥጋቢ የሆነ መልስ ለመስጠት ነው። ኢን ዲቴይል ምን ሄደው ከዚህ ተነስተን እናልመውልምና ከጻነታችን ከውስጣችን ያለውልም ሁለቱን ማሳካስ ላይ ያለው ልዩነት ጸጉሬን ወግ መሰራት የለብኝም ሱሪ መልበስ የለብኝም መኳኳል የለብኝም ስለዚህ ጥያቄን ይዤ መልሳለሁ። ኢትዮጵያ ውስጥ ቀላል አይደለም ለሴት ሰክሰስፉል ለመሆን ትልቁ ድሬሽን እንዴት አሳካሽ? ለምሳሌ እኔ አባቴን በ49 አመቱ በሞት ሳጣው የዛሬ 9 አመት እግዚአብሔር የሚባል ነገር የለም ነው ያልኩት። ዛሬ ከተሰቃየህ በችግር ምን ትርጉም አለው? ዛሬ ደስ ይበልህ ነው አልገባህም? ችግሬ ማን ይገባዋል? ና ሁለት ደቂቃ ዳዊት ልጠይቅ ይለኛል አንድ ሰው። አመት ሙሉ የተፈተንከው ፈተና ለእኔ በሁለት ደቂቃ አታስረዳኝ። ከፈጣሪ ጋር ኮኔክት ማድረግ ማለት የውጭ ነገር አይደለም። ፈጣሪ ከኔ ውጭ እንዳልሆነ በደንብ አውቃለሁ። ለምንድን ነው ባለትዳር ነኝ፣ አንድ ቆንጆ ሴት ልጅ አለችኝ እና ለወደፊቱ ለእሷ ማስባለሁ። በጣም ነው የምጨነቀው። ያን ነገር እንዴት አለፍሽው? ሁላችንም አንድ ቀን እንደምንሞት እርግጠኛ ነን። እዚህ ውስጥ የሚያለቅሱ ሰዎች እያየሁኝ ነው አሁን ያለሁት እና I'm so sorry for your loss. I'm sure ሁላችሁም የምታልፉበት ፔን እንዳለ ይገባኛል። ቅስ ብለን ፊልተር እናድርግ። ዝም ብሎ አይደለም የሚደብርህ። ዛሬ ድንገት ደብሮኛል። ምንም ድንገት የሚደብርህ ነገር የለም። ተደራርቦ ነው። ስለዚህ ዛሬ በራሳችን ስንፍና ተኝተን ባመለጠን ስራ፣ ሳናጠና በወደቅንበት ትምህርት፣ ቺት አድርገን በተበላሸብን ሜሪጅ፣ ወይ ደግሞ ከማይፈልጉን ሰዎች ጋር በመሆናችን በመጣ ሪሌሽንሽፕ እና መጥፎ ነገር ምን እንላለን? እግዚአብሔር እኔን አይወደኝም። የኛ የግላችን ላይፍ በፍሪ ዊል ነው ወይስ በፌት ነው የሚመራው? ምን ይመስላችኋል?